ተመልካቾቻችን እየተከታተላችሁ ያላችሁት ኢቲቪ መድረክን ነው። ውይይታችን በተለይም በማንነት ፖለቲካና እንደዚሁም በግል ፖለቲካ ላይ ነው መሰረት አድርገን በግለሰብ መብት ላይ ትኩረት አድርገን ውይይት እያደረግን ያለ ነው። አቶ ሙላቱ ፖለቲካ ፓርቲያችሁ እንደ ፖለቲካ ፓርቲ ማለት ነው ጨቋኝ ተጨቋኝ ነበረ በታሪክ ውስጥ ብሎ ያምናል? ከአሁን በፊት ለምን እሱ ባይኖር ኖሮ እነዛ ሁሉ የሪቮሉሽነሪ ከደርግ ጀምሮ ከኋላ ጀምሮ ከኃይለ ሥላሴ መንግስት መውደቅ ለምንድን ነው የመጣው? የህዝብ ብሶት ስለነበረ፣ የብሔር ብሔረሰቦች እኩልነት ባለመጠበቁ፣ ችግሮች ስለነበሩ፣ የመሬት ስሪት ባለመስተካከሉ እና የራሴን እድል በራስ የመወሰን እነዚህ ሁሉ ባለመኖሩ፣ እነዚህ ጭቆናዎች በመሬት ስሪት ላይ የተነሳ አንዱ አራሽ አንደኛው ያረሰውን ደግሞ ዝም ብሎ የሚቀማ የዛ ስርዓት ነበረ። ይህን ስርዓት ለማላቀቅ በቡድን ወይስ በአጠቃላይ ህዝቦች ላይ የደረሰ ወይም ማንነት ላይ ትኩረት ያደረገ ጭቆና ነው ብሎ ነው የሚያምኑት ወይስ አጠቃላይ ስርዓት ነው? ስርዓቱ ያመጣው የስርዓት ጉዳይ ነው እና ግለሰብ በግለሰብ ይጨቁናል የምንል አይነት ሳይሆን ይሄ ስርዓቱ ያመጣው ጉዳይ ነው። ስርዓቱ የግዴታ መፍረስ አለበት። የኃይለ ሥላሴ ስርዓት ፈረሰ። የደርግ ስርዓት ሲመጣ እነዛን ሁሉ ሊያስተካክል አልቻለም። የደርግም ስርዓት በጉልበት ፈረሰ። ከዛ በኋላ ምንድን ነው እንዴት ነው ይችን አገር አገር አድርገን አብረን ልንኖር የምንችለው? አቤ እንግዲህ ሊደርስ ይችል ይሆናል እንዴት እንደወደቀ የደርግ መንግስት። ከዛ በኋላ እንዴት አሁን ስርዓት ያለው ስርዓት ምንድን ነው ሊያስተዳድረን የምንችለው? ፌዴራሉን አንድ ላይ ተጨፈልቀን በአንድ ቅርጫት ውስጥ ገብተን አብረን ኖረናል። ነገር ግን ችግሮቻችን፣ ግጭቶቻችን እስከ ዛሬ ድረስ እንደቀጠሉ ነው። ከእንግዲህ ወዲህ ምን ብናደርግ ይሻላል ተብሎ ያ ነገር ሲደረግ በስም ፌዴራሊዝም ህገ መንግስቱ ሁሉ ወጣ። ነገር ግን አህዳዊነት ነው ጨፈልቆ መብቶችን የህዝብን መብት እንደፈለጉ እንትን እንዳደረጉ በእንደራሴነት በየቦታው ያኔ በኃይለ ሥላሴም በደርግ ጊዜም የደርግ ተወካይ በየቦታው እንደሚደረግ የዛ አይነት ነገር ነበረ። ህዝብ ይሄንን አይፈልግም። ይሄን አገር የሚያቋቁሙት አሁን 11 ሆኗል መሰለኝ 11 ክልሎች ናቸው። አንድ ላይ መጥተው መንግስት ማዕከላዊ መንግስት ነው የሚያቋቁሙት። ይህ ስርዓት መኖር አለበት ነው። ስርዓቱ ደግሞ እኛ የምንታገለው ከታች ህዝብ ራሱ ህዝብ ተራው ህዝብ ይሄ ስልጣን ባለቤት መሆን አለበት። የዚህ ስልጣን ባለቤት ካልሆነ ከላይ ሁልጊዜ ወደ ታች የሚመጣ ስልጣን ህዝብን ይጨቁናል። ህዝብ ክልሎች አሁን ራሳቸውን ያስተዳደሩ አይደሉም ብሎ ነው የሚያምኑት። ክልሎች አሁን ማን ይሾምላቸውን ነው ወይስ አውቀ ነው የምጠይቀው? ማንም ይሾምላቸው ግን ባለፈው ዘመን ላይ ከሰሜን ወይም ከምናምን ቦታ መጥቶ አማራ ስለሄደ አማራ መብቱን ተጠበቀለት ማለት ነው? እንደ አትሊስ የራሱ ከራሱ አብራክ የወጡ ማህበረሰብ በየክልሉ እየመሩ አይደለም ወይ? ሶማሌ ላይ ከራሱ አብራክ የወጡ፣ አፋር ላይ፣ ኦሮሚያ ላይ ከራሱ አብራክ የወጡ የማህበረሰብ ክፍሎች አሉ ወይ? ምን በምንም ሜካኒዝም ይሾሙ እነሱ ምርጫን በማጭበርበር በኃይልም ስልጣን ላይ ወጡ ምን የሚሆኑ ግን ማን ነው እያስተዳደረ ያለው? የራሱ አብራክ ክፋይ እያስተዳደረው ከሆነ ደግሞ ችግሩን መፍታት ያለበት እዚህ ላይ ቁምልኝና፣ በኃይለ ሥላሴ ጊዜ አልነበረም ኦሮሞ ኦሮሞን አላስተዳደረም ነው የምትለው? ስለዚህ የችግሩ ምንድን ነው እንበል። ኦሮሞ ኦሮሞን አላስተዳደረም ነው የምትለው? በደርግ ጊዜ ኦሮሞ ኦሮሞን ወይም አማራ አማራን አላስተዳደረም ነው የምትለው? ይሄ አይደለም ህዝባችን የሚፈልገው። የስርዓት ለውጥ ከታች ጀምሮ እስከ ላይ ድረስ የስልጣን ባለቤት ለመሆን ነው። የስልጣን ባለቤት ለመሆን ደግሞ ዲሞክራቲክ የሆነ ህዝብ የፈለገውን ለምን ጅብ አይሆንም አስቀምጦ ከዛ በኋላ በፈለገበት ሰዓት ሙስና እንዳይንሰራፋ ህዝብ ቁጥጥር እንዲያደርግ ያስቀመጥከው ነው። አሁን ለምሳሌ እዚህ ድርጅት ውስጥ ደሞዝ የሚከፍል የሚቆጣጠር ቀጣሪው ድርጅት ነው። ማንም ሰው መጥቶ እንደኛ አይነቱ የፈለገውን ብናገር አንተ ጉዳይ አይደለም፣ የእኛን ጥያቄም አታሟላም፣ ስለዚህ አንተ ከኛ ደንታ የለህም። ይሄንን ህዝባችን የህዝብ ተቀጣሪዎች የሆኑትን ህዝብ ያስቀመጠውን ማውረድ መቻል አለበት። የስልጣን ባለቤት ስልጣኑን በአግባቡ ሳይጠቀም ሲቀር በተለያየ መልኩ ከስልጣን የማውረድ የምትችልበት መንገዶች አሉ ብዬ አስባለሁ። ለምሳሌ የመልካም አስተዳደር ችግሮች ካሉ በትክክል ህብረተሰቡ ሲመርጠው ይህን አድርግላለሁ ብሎ ቃል የገባለትን ሁኔታዎች ሲኖሩ ደግሞ አይ ይህን ተግባራዊ አላደረክልኝም ብሎ የሚያነሳበት መንገድ የለም ወይ? ስለዚህ ሁለቱ ነገሮች አይጋጩም? አሁን ይህን ነው ፓርቲዎች መፍጠር ያለባቸው። ለምሳሌ ብልጽግና በዚህ ምርጫ ውድድር ላይ የራሱ ማኒፌስቶ ይዘው ቀርቧል። ሁላችንም የራሳችንን ማኒፌስቶ ይዘን ቀርበናል። ሊዘማም የራሱ አይ ቲንክ ኦፌኮም ምርጫ ውስጥ ባይሳተፍም ይኖረዋል ማኒፌስቶ። ብልጽግና የገባውን ቃል ስለመፈጸሙ ልሂቃኑ መገምገም አለባቸው፣ ፖለቲከኞቹ መገምገም አለባቸው። ኢዜማ በአወቃቀሩ ለየት ስለሚል የመንግስት ክንፍ ለብቻው ለይቶ ስለሚሄድ በፓርቲ መሪ በኩል የሚመራ
በዚህ ክፍል ስባል ያለው ያቆቆም ነው ሻዶ ካቢኔ ሞኒተር ያደረገ ነው ይሄን ትላንት ለህዝብ የወራቱ ቃል ገብታችኋል ምን ያደረጋችሁት ይሄን ስልጣን መያዝ ብቻ አይደለም ስልጣን ላይ ያለው መንግስት የገባውን ቃል መፈጸሙን የገመገመን ይመጣል ከሆነ ጋር መስማት የዛን ጊዜ ቃል የገባውን ወሽታችኋል ለምርጫ ሲል ነበር የቀሰቀሰው ይሄን አልፈጸመም ብለ ተሞግተዋል የዚህን ጊዜ ህዝቡን ታነቀዋል አሃ ይሄ ነው እንዴ ይላል ህዝቡ ህዝቡ ያቺ ምርጫዋ ስትደርስ የምትደረግልትን ቅስቀሳና የምትሰጠውን በነፊት ያይና ያንን መንግስት ይመርጣል ከፍራትም የተነሳ 5 አመት ሙሉ ግን ይረጋጣል ይሄን ለማድረግ የፖለቲካ ፓርቲዎች መንግስትን ስልጣን ላይ ያለውን ገዥ ፓርቲ ሞኒተር ማድረግ አለባቸው እየተከታተሉ እግር በእግር የሚሰራው ነገር ህዝቡን እየነቀሱ ማሳየት አለባቸው ስልጣንን መሻመት የሱን ድክመት ይያጎለበት ከሄደ ስልጣን ለመቀማት ከሆነ አንተም ወንበሩ ላይ ስትቀመጥ የሚገጥመህ ነገር ያ ነው ስለዚህ እንዲያድርገ ፖለቲካውን አዘምነ የተሻለ የምርጫ ዲሞክራሲ እንዲንሰራፋ ማድረግ ነው ያለብን እንጂ እዛው ላይ እንዳለን ለኦፊኮ ያነሳነውንም ለኢዜማ አንድ ጥያቄ እናንሳ በኢትዮጵያ ታሪክ ውስጥ ወይም ደግሞ የስልጣን ዘመን ወይም መንግስታት በነበሩበት ወቅት ማለት ነው የጨቋኝ ተጨቋኝ ትርክት አለ ብሎ ያምናል ኢዜማ እኔ ያው ሁሉ ግዜ በኢትዮጵያ ፖለቲካ ውስጥ ታሪክ ወደ ኋላ ይርን እንወቅሳለን ምንሊክ ጦት ቆረጠ ሮቦ ሲቶችን ጦት ቆረጠ ማአት እንትን ተሰማለ እነኛ ገዦች በዛም በነበረው ዘመን በነሱ ሐሳቤ በነሱ በነበሩበት ዘመን ላይ የተፈጠረ ችግር ካለ በታሪክ የሚይ የተረጋገጠ ለዛ ችግር አሁን ያለው ትውልድ ተጠያቂ ማድረግና በዛ አይነት አይን አይቶ መቅፋት እየተገደደ አይደለም ሂትለር በሰራው አጥያት ዛሬ ጀርመኖችን ካለ መንገፋ ነበር ማለት ነው ከሱ በላይ መቼም ግፍ የሰራ የለም አይደል ስለዚህ እነኛ ነገሮች በወቅቱ በነበረው ስርዓት አማራው አልተጨቆነም ትግራይ አልተጨቆነም ሲዳማው አልተጨቆነም ጋምቤላ አልተጨቆነም የመጣው ስርዓት ሁሉ ጨቋኝ ከሆነ ሁሉም ህዝብ ነው ይሄን ደግሞ የራሳቸው የኦፌኮንት ላይ የኦሮሞ ህዝብ እንደ ሌሎች ህዝቦች ሁሉ ባለፉት ተካታይ ስርዓቶች የሰባዊ ዲሞክራሲያዊና የፖለቲካዊ መብቶች ተነፍጎ የኖረ ህዝብ ነው ብለው ከነሱ ማረጋግጠዋል ኖት ኦንሊ ኦሮሞ ተነክሶ ሁሉም ብሔር ብሔረሰብ ባሉት አስተዳደሮች ተበድሏል አሁን ምንም ጥርጥር የለውም እኔ ስልጣን ላይ አማራ ሲወጣ አማራው ባፍንጫው ቅቤ ጥቶ እንደሆነ ትግሬው ስልጣን ላይ ሲወጣ ትግሬው አሁንም አብይ ስልጣን ላይ ሲወጣ ኦሮሞ ባፍንጫው ቅቤ ጥቶ ነው ማን ለሚያትኛው ተመቸለት እቺን ሀገር ወደ ዲሞክራሲያዊ ስርዓት ለማሻገር ግን ዜግነት ነው ስንገፋፋ ነው የሚመቸው ላገዛዝ አንተ በዘር ተለይተህ ስትገፋፋ ለሚገዙ ሰዎች ትመቻለህ ጥሩ ወደ አቶ ሙላቱ ልምጣ በተለይ አዎ ሁሉ ጊዜ አማርኛቸው ከአጠቃቀማቸው ራሱ የምትጠላውን ነገር ምንድነው የጅብ ቆዳ ታለብሰዋል ሰው እንዲጠላው እንትን እንዲያደርግ ይሄ የብሔር ነው ዘር አይደለም አማርኛውን ብታስተካክልልን እንግዲህ እንትናችንን ወዳጅነታችንን ያጠናክራል እና በኢትዮጵያ ምድር ውስጥ ስርዓት ነው እኛ ሁሉ ጊዜ አንዳንድ ጊዜ የኦሮሞ ተረኛ ነው እንደዚህ ነው ኦሮሞ በኢትዮጵያ ምድር ከኃይለ ሥላሴ ጀምሮ ደርግ ጀምሮ ኦሮሞ ስልጣን ይዞ ነው ኃይለ ሥላሴ ራሳቸው ኦሮሞ ናቸው መንግስቱ ኃይለማርያም ራሳቸው ኦሮሞ ናቸው ግን ኦሮሞ ተጠቃሚ ነው ወይ በደርግ ጊዜ ኦሮሞ ተጠቃሚ ነው ለኦሮሞ ለብቻ የተደረገ ነገር አለ አሁንም ቢሆን ተረኞች መጡ ይላሉ ይሄ አነጋገር ወንዝ አሻግረንም እንደዚህ አይነቶቹ ነገር ተረኞች አላልንም ወይ እዚሁ ላይ እንዳለን ግን አሁንላቱ እኛ ልብ ልትሉ የሚገባው የስልጣን ላይ እከሌ ተቀመጠና ያንን ፊገር አይደለም እኛ የምናየው እኛ የምናየው ስርዓቱን ነው ስርዓቱ እንዴት ነው ትናገርና ውስብስብ ታረጋለህ እዚህ ጋር ቆለ በ19ኛው መቶ ክፍለ ዘመን መጨረሻ ላይ በዳግማዊ ምኒልክ ወረራ ኃይለ ስር ሲወርቅ ሁሉም ኦሮሞ ህዝብ ዛሬ ኢትዮጵያ በመትባለው አገርስ በኃይል ሲጠቃለል የሚልቆ ሰነድ ውስጥ አለ እሱ በጉልበት ነው በጉልበት እንናገር ሞሰ ይላል በጉልበት የተጠቃለለች ጉልበት ነው እሱ ማንንም ይሄንን እንትን ሊላ አይችልም ኢትዮጵያ የጋራ አገር አይደለችም በጉልበት ተጠቃለለ ማለት መጀመሪያ ስትመጣ በጉልበት ነው በጉልበት ከሆነ በኋላ ወደዛ ተመለሰና አይደለም ነው ነገሮቹን እናስተካክልና አብረን እንዴት እንኑር የሚል ነው እነሱ ሁሉ ጊዜ ያቺ ነገር ስትነሳ ያብዳሉ ይሄ ምንልክ ነገር ለምን ተነካ ከታሪክ ጋር ነው ታሪክ ካላችሁ ታሪኩን ይነሳል ታሪኩ ላይ ደግሞ መግባባት አለ አቀደምኮ አሰምላችሁ መርጦ እንደውም በየነ ምክንያቱም እርሷ ለምሳሌ ኃይለ ሥላሴ ማሉ በደረገ ጊዜም የኦሮሞ ያስተዳደረበት ጊዜ ነው ስለዚህ ታሪክ የጋራ ነው ካል አንዱ መርጦ የሚሆን አይደለም ሁሉም የጋራ ነው ካል በሚልክ ጊዜም የነበረው በኃይለ ሥላሴ ጊዜም የነበረው የጋራ ነው የጋራ ይሆንና ጥፋት ያለበትን ጥፋቱን አምነን ተማምነን
ልማቱን ደግሞ አብረን ተቀብለን በዚህ አይነት ነው የምንሄደው። የለም የሚዬ ብላችሁ እናንተ ስታዞሩ በየቦታው ሌላው ጡቱ ተቆርጦ አካላቱን ያጣው አካል ደግሞ ይሰማዋል። ሌላውን ጀግና ስትለው ሌላው እንዴት ነው? አሁንም እኮ የደገምነው ነው። በኢትዮጵያ ምድር ላይ አንዱ አንዱን ገሎ ጀግንነት የሚያወራበት ጊዜ ሊያበቃ ይገባል። ጥሩ፣ ወደ ታሪኩ በጥልቀት እንዳንገባ በሚል ነው። ብዙ ጊዜ በተለየ ኦፊኮም ሆነ በተለየ ብሔራዊ የብሔር ተኮር የሆነ ማንነት ተኮር ላይ የሚያራምዱ ፖለቲከኞች ይህን ፖለቲካ የሚያራምዱት በተለይ በብሔር በማንነት ተጠቅታል የተጠቃ ስሜት በማንጸባረቅ ባጭሩ ማሰባሰብና ማደራጀት ስለሚቻል ቀላሏ መንገድ ስለሆነች ነው። ሀሳብ ስለሌላቸው ነው። ፕሮግራማቸውን በኢኮኖሚው በሌሎችም ዘርፎች በማህበራዊ ዘርፍም እንደዚሁም በፖለቲካውም ዘርፍም በበቂ ሁኔታ ፕሮግራማቸውን ማቅረብ ስለማይችሉ ተጠቅታል ስሜትን ብቻ በማንጸባረቅ የማንነትን ፖለቲካ ያንጸባረቃሉ የሚል ሀሳቦች ይነሳሉ። እነዚህ መሰሎች ናቸው የሚያወሩት ይህን ሁልጊዜ እንጂ ሌላ ሰው አይደለም። ይሄ ሰውን አሰባስበ ስልጣን ለመያዝ የምታደርገው የፖለቲካ የእናንተ አመራሮች እኮ መድረክ ላይ ወጥተው ሁሉ እንዲህ አይነት ነገር ያንጸባርቃሉ። ቆይ በኦሮሞነት ተጎድታል፣ በአማራነት ተጎድታል የሚሉ ፖለቲከኞች የሉም? እንደዚህ ነገር ላይ መጎዳቱና የምናሳዩ እኮ አልተጎዳም ነው የምትለው አንተ? አይደለም፣ ይሄን አይደለም ወይ በየወጣ አልተጎዳም ነው የምትለው? ሁሉም ኢትዮጵያዊ የተጎዳው ሁሉም ኢትዮጵያዊ በነበሩት አገዛዞች ተጎድተው ማማር አለብን። እናንተም ስለዚህ ነው ህብረ ብሔራዊ ፌዴራሊዝምን የምናደርገው። ኦሮሞን ብቻ አይደለም፣ ኦሮሞ ብቻ ነጻነት አግኝቶ ኦሮሞ ብቻ ከዛ ውስጥ ነጻ ሆኖ ዲሞክራቲክ ሆኖ ሌሎቹ ብሔር ብሔረሰቦች ካልሆኑ አሁንም ታጥቦች ጋር ነው፣ ከሁሉም ጋር ነው የሌሎች ብሔር ብሔረሰቦች። እነዚህ ግን ብሔር ብሔረሰቦች የሚለውን ነገር እንኳን ቃሉ መናገር የሚቀፋቸው የዚህን መብት ለመደፍጠጥ ተደራጅቶ የተነሱ ቡድኖች ናቸው። እንደዚህ የእኛም ፕሮግራም ይዩት። ባህል ላይ ቋንቋ ላይ ያለን ስሜት ምን እንደሆነ ፕሮግራማችንን ይዩት። እኔ የእርሶ ፕሮግራም አይቻለሁ፣ አላክላቸው እንደሆነ አላውቅም። ፕሮግራማችንን ቢያዩት እጅግ በጣም የዘመነ እጅግ በጣም ይገምተናል። ይሄ አሁን ለምሳሌ ህዝብን አሰባስበው ለፖለቲካ ቅድም ላልከው መልስ ልሰጥህ፣ ጥሩ ፖለቲካ አደራጅተ ሰውን አሰባስበ መርካቶ ሄደ ሆይ ብለ አስነስተ ፖለቲካ ፕሮግራምን አቅርበ ህዝብ አይቶ ህዝብ ነው የሚመዝነው። ኢዜማንም ኦፌኮንም ህዝብ ነው የሚመዝነው። ህዝብ ምንድን ነው የሚመዝነው? አንተ ምንድን ነህ ብሎ ይጠይቃል። ጥሩ መድረክ ተዘጋጅቶ በመድረኩ ላይ ሁላችንም እንደዚሁ መተን ፕሮግራማችን ስናቀርብ ያየናል። በፖለቲካ ረገድ፣ በኢኮኖሚ ረገድ፣ በማህበራዊ ጉዳይ ምንድን ነው ያለ ፕሮግራም ብሎ ይጠይቃል። ይህን ታስረዳዋለህ። ይህን ከተቀበለ ይመርጣል፣ ካልመረጠ ከገበያ ውጭ ነው። ይሄ ምርጫ የምንለው ፖለቲካ የምናደርገው የፖለቲካ ገበያ ነው። ሸቀጦቻችንን ይዘን ገበያ ላይ እንወጣለን። ገበያው ነፃ መሆን አለበት። ቁጭ ብሎ አንተ ማን ትላንት ጉቦ ስትቀበል የነበርክ ነህ፣ አንተ ትላንት እንደዚህ ነህ ብሎ ከመዘነን በኋላ የሚያይ ነው። የኢትዮጵያ ህዝብ አማራም ይሁን ትግራይም ይሁን ሁሉም ይሁን በኢትዮጵያ ምድር ላይ እስከዛሬ ድረስ ይህን የመመዘን ቁጭ ብሎ የማየት እድል አልገጠመውም። ስለዚህ ነው ሁልጊዜ እድል አልገጠመውም ስንል ምናልባት ትንሽ የሚጋጩ ሀሳቦች እንዳይሆን፣ የሴራ ፖለቲካ ነው ሁሉ የሴራ ፖለቲካ ስለሆነ ያምናል እኮ ቅድም ተናግሯል እኮ። አሁን የሚደረገው ህገ መንግስቱን የሚተረጉም ሰው ጠፍቶ ችግር ሁሉ ገጥመዋል ብሎ ተናግሯል እኮ ቅድም አልያዝከውም? በአቶ አበበ ብቻ ሳይሆን አጠቃላይ አውዱንም የፖለቲካ አውዱንም ጭምር እንድናየው በሚል ነው። ምክንያቱም በፖለቲካ ፓርቲ ውስጥ ህገ መንግስቱን ከመተርጎም አንጻር ራሱ ያወጣውም ኢህአዴግ ህወሓት መራሹ ኢህአዴግ በወቅቱም የነበሩት ሌሎች ፖለቲካ ፓርቲ ፖለቲከኞች እንደፈለጉ ይጥሱታል። ዛሬም እንኳን በብልጽግና ዘመን እንደ ልቡ የጣሰ እያየን ነው። በጣም በርካታ ህገ መንግስት ጉዳዮች ትናንት ከትናንት ወዲያ ጭምር ተጥሰው እያየን ነው ያሉት። በክልሎችም ይጣሳል፣ በፌዴራል መንግስትም ይጣሳል። ህገ መንግስቱ ይሄን ግን ለምን ብሎ መጠየቅ አይቻልም ወይ ነው? አሁን ይሄንን ነው የምንጠይቀው። የመጠየቅ መብቶች አሁን ለምሳሌ ኦፌኮ ህገ መንግስቱ እንዲሻሻልም ሀሳቡም ያላቸው አይመስለኝም፣ ተመችቷቸው እነሱ። እኛ ግን እንደ ዜጎች ፖለቲካ ህገ መንግስቱ የሚቆረቁር ነገር አለው፣ የልዩነታችን ትልቁ መንስኤ እሱ ነው። ስለዚህ ህገ መንግስቱ መሻሻል አለበት። በዚህ አገራዊ ውይይትም የመጀመሪያው አጀንዳ ሆኖ መቅረብ ያለበት ህገ መንግስቱ መሻሻል ነው። ጥሩ፣ በሰፊው በተለይ የዚህ ህገ መንግስት ማሻሻልና መሻሻል የለበትም የሚል ሰፊ ሀሳብና አውድ ስለሆነ በሌላ ጊዜ ህገ መንግስቱ ሲሸረሸር አላግባብ ተቃዋሚ ፓርቲዎች ጋር ህገ መንግስቱ እዚህ ጋር ጥሳችኋል ተብለን እንደምንከሰሱሉ ብልጽግናም ዛሬ ህገ መንግስቱን እንደፈለገ ሲጥሰው ለምን ብለን እንጠይቃለብን። ለእኛ ሲመቸን አንጠይቅም።
እኛ ለቁምነት አላማ ሲመቻን አንጠይቅም ሲጣስ እኛ ለቁምነት አላማ ሲጣስ ግን እሱን ንቀም መቃወም ጀመር ይሄ አይደለም ምንም ይሁን ህገ መንግስቱ ላይ የተቀመጠው ነገር እኔ የአዲስ አበባ መስተዳድር ስልጣን ተጥሶ ስናይ ህገ መንግስቱ ላይ ሆኖ ኖ ብሎ ማለት አለባቸው እነሱ ጥሩ አሁን ወደ ለብቻ ሳውሽ ይያብያ ምናልባት ወደ አቶ ሙላቱ ልምጣና አሁን በተለይ በእናንተ ፖለቲካ ማለት ነው የምትከተሉትን ስለመለከቱም ማነት ላይ መሰረት ያደረገ ፖለቲካ ነው ማነት መሰረት ያደረገ ፖለቲካን ስናስብ ደግሞ በተለይ ትኩረት ያደረጋችሁትም የኦሮሞን ህዝብ መብት እና ማነት የሚማስከበር ላይ ትኩረት ያደረገ ነው ምንም እንኳን ፖለቲካ ብቻ አይደለም ይሄ ብቻ አይደለም እሱ እንደሚያናገሩ አይነት ሳይሆን የብሔር ብሔረሰቦች እኩልነት በዚህ ሀገር ላይ መረጋጋት አለበት የኦሮሞ ብቻ አይደለም እዚህ ላይ አሁን እስኪ አንድ ጥያቄ ላንሳ ከእናንተ ሰነድ ተነስቼ እኮ ነው ከነሱ ሰነድ ላይ ተነሳው አንድ ጥያቄ ላንሳ ተምላቱ ምናልባትም አሁን ለሁሉም ብሔር ብሔረሰቦች መብት እኩል ነው የምንታገለው ካሉ በተለይ አሁን አማራ ክልል ውስጥ ያለ ሌሎች ብሔር ብሔረሰቦች መብት እንዲከበር በተመሳሳይ ሁኔታም ደግሞ ኦሮሚያ ክልል ውስጥ ያለ የሌሎች ብሔር ብሔረሰቦች እና ማንነት እንዲከበር ምን አይነት ትግል እያደረጋችሁ ነው እስካሁን ድረስ በመታደርጉት መግለጫ ውስጥ እንደመመለከቱ አብዛኛው ትኩረት እኔ እስከታዘብኩት ማለት ነው በቅርብ ጊዜም እስካወጣችሁት መግለጫ ኦሮሚያ ክልል ላይ መሰረት ያደረገ ነው እንደ ሀገር ካሉኝ ከዚህ አንፃር ምን ያክል ሌሎች ኦሮሚያ ክልልን ለሚደርሱ ጥቃቶች ምን ያክል መግለጫዎችን አውጥታችኋል በየቦታ በአማራና በትግራይ መካከል የሚደረገውን ጦርነት ሁሉ በዛን ጊዜ ይሄ ጠቃሚ አይደለም ሊደረግ አይገባም ብለናል ወልቃይት ጠገዴ ላይ የነበረውን ይሄ በህገ መንግስቱ መሪ መሰረት የሚፈታ ነው እንጂ ጦርነት ጠበንጃ በመማዘዝ አይደለም እና ብለ መግለጫ ምን ሁሉ ስናወጣ ነበር ሜቢ እንግዲህ መግለጫዎቹን የኦፌኮ ነው ሲባል ላለማንበብ ላለማየት ኦሮሚያ ክልል ለምሳሌ ኦሮሚያ ክልል የሌሎች መብቶች ኦሮሚያ ክልል መብታቸው የተጣሰባቸው ማንኛውም ሰው ማንኛውም ብሔር ኦሮሞ ውስጥ የሚኖረው መብቱ እንዲጣስ አንፈልግም ይሄ የኛ ሞቶ ነው እንዲጣስ የኦሮሞም የማንም ሰው መብት እንዲጣስ አንፈልግም ምን ያክላው ግዛችኋል እስቲ ምዕራብ ወለጋ ላይ ለተፈናቀሉት የብረሰ ክፍሎች መተከል ላይ ለተፈናቀሉት ማንንም ያፈናቅለው ግን ማውገዝ ነበረባችሁ ይሄ ነው አውግዘናል እሱን መግለጫውን አላየም እንጂ ዝርዝሩ መግለጫ ላይ አንጣላችሁ እንዴ እንዴት አይነት ነገር ነው እናንተ አሁን ለምሳሌ ባለፈው ጊዜ ጉሙዝ ላይ በቁመና የተቃጠሉት ሰዎች አወገዛችሁ በሚገባ በሌላ ቦታ በኦሮሚያ ላይ አሁን አባገዳ ላይ የተፈጸመውን አውግዛችኋል ወደ ኋላ ሄዶ የኛ ሳይት ላይ እንደዚህ የኛንም ሰነድ ማለት ስለዚህ እንደዛ ከሆነ እሱ ብለህ ትኩረት እንዲያገኝ በሚል ነው ይሄ ከእናንተ ቀድመን ነው ያወገዝነው ጥሩ ይሄ እንትን የሚሆን አይደለም ለማንኛውም ይሄ ዜጋ ፖለቲካ የሚበጃት አይደለም ብሔር ብሔረሰቦች አብዛኛው በሀገሪቷ ውስጥ 80% የኢትዮጵያ ብሔር ብሔረሰብ በሆነበት ሀገር ውስጥ የሰፊውን ህዝብ መብት ደፍጥቶ የተወሰኑትን ይዞ ሄዶ የቀድሞውን በዚህ በተሸፋፈነ ሁኔታ ለመመለስ መሞከር ሜቢ የኢትዮጵያን ህዝብ ማሞኘት ይሆናል እኔ ከዜግነት ፖለቲካ ውጭ አማራጭ እንዳልሆነ እሳቸው ምስክር ናቸው ላለፉት 30 ዓመታት በብሔር ተቧድነን የተጋደል ነው ኢትዮጵያ ውስጥ በታሪኩ ተደርጎ የማያውቅ ሰው ተገሎ የሚጎተትባት ተዘግዝቆ የሚሰቀልባት ምድር ኢትዮጵያ ውስጥ ነው የተመለከት ነው አስከሬን የሚቃጠልበት በሰው እጅ መቀበር አቅቶን ከባህላችን ወጪ በኤክስካቫተር የቀበርንበት ዘመን ቢኖር ይሄ ዘመን ነው ይሄ ዘመን ነው አስቸጋሪ መለስ ብለን ቆመን የመጀመሪያው ነገር አገር የሚለውን ነገር እናስብ አገርን ማሰብ ካልቻል ቅድሚያ ለማንነት ሰተን አገርን ችላ ምንል ከሆነ ግን ሁሉም ጎራ ለይቶ ይበጣበጥና ኢትዮጵያን ቆራርሰብን ከፋፈል የማያበራ ጦርነት ውስጥ እያየን ነው ሶማሌን የበጠበጣት ነገር የመንን የበጠበጣ አንድ አገር እንዳይቆሙ አድርጓቸዋል የኢትዮጵያ ህዝብ ጨዋ ስለሆነ ተከባብሮ የሚኖር ብሔር ብሔረሰብ ስላለን እንጂ እንደ ሊቃኑ እንደ ፖለቲከኞች ቢሆን እኮ እስካሁን ምድሪቱ ባዶ ተሆን ነበር ይሄንን አናቀን እኛ ስናቀነቀን ባቀነቀን ቁጥር ህዝብ የሚነሳ ቢሆን ይጨራረስ ነበር በየቦታው ላይ ቀደም ሲልም ካነሱት ላይ ይባርግልኝ መጨረሻ ላይ ያመጣው አንዱ አማራ በመሆኑ ኦሮሞ ተነስተው አማራን ለማጥፋት ወይም ትግሬን ለማጥፋት ያደረገው ነገር አይደለም ህዝባችን ተከባብሮ አብሮ ይኖራል እንደ ፖለቲካው ቅድም እንዳለው እንደ ፖለቲካው አካሄድ ህዝብ ላይ በህዝብ ላይ ተነስተ እንዲጨራረስ እንደሚፈልግ አይነት አይደለም ህዝባችን ይከባበራል እርስ በርሱ ተከባብሮ የሚኖር ህዝብ ነው እኛ የምንለው ይሄ የዘር ፖለቲካው አይደለም የጎሳ ፖለቲካው አይደለም ስርዓቱ ነው ይሄንን ተማሩ ከስርዓቱ ስርዓቱን ከመወገን ስርዓቱን በሚገባ እዛ ውስጥ አይታችሁ ይሄ ዜግነት ጠፋ ብላችሁ የምታወሩት አዚው ላይ ማለት ነው አቶ ሙላቱ በተረጋጋሚ ስርዓቱ የሚሉ ሐሳቦች አንስተውልኛል
የፖለቲካ ስርዓት ማለት ግን አሁን ቀደም ሲል ያነሱልኝ አቶ አበበም በተሞክሮም ደረጃ ያነሷቸው አሉ። በተለይ የዚህ የማንነት ፖለቲካን ተግባራዊ የሚያደርጉ ሀገራት ወደ ኪሳራ እንደሄዱ እንዲሁም የእርስ በርስ ግጭት ውስጥ እንደከተታቸው አንስተዋል። እኛ ሀገር ውስጥ እንግዲህ ግጭቱ እኮ ከዛው ከስራ ከእንትና ሆነ እኮ ከአስተዳደሩ ነው የሚነሳ ከካድሬው ነው ከዚህ ከማኒፌስቶ ራሱ ያነሳው እንደዚህ እንከተላለን ከሚለው ሐሳብ በማንነት ላይ መሰረት አድርገው ጥቃት ደርሶባል ይሄ የጨቋይ ተጨቋኝ ትርክቶች እንዲያታስች ወደዛ የሚወስዱ አይደለም ብለው ነው የሚያምኑት። አዎ እኛ ይሄ ህዝብ በህዝብ ላይ እንዲነሳ ይሄና ፕሮፖጋንዳ እናደርግም አያደርግም ግን ህዝቡ እኛ ኦሮሞ እንደሆነ ነው ሲባል አያደርግም። ኦሮሞ የሆነው ከማንም በላይ እንዲሆን ከማንም በታች እንዲሆን አይደለም እኩልነትን ነው እኛ የምንፈልገው በእኩልነት መኖርን ነው በእኩልነት ጥሩ። ስለዚህ ሌሎች በየር በየር ሰቦችም መብታቸው እንዲጠበቅላቸው እኛም መብት እንዲጠበቅልን እንፈልጋለን እና ስለዚህ እንደ ኢዜማዎች ዝም ብሎ የግለሰቦች መብት አልተከበረም እንደዚህ ጭፍጨፋ ተደርጓል ማለት ይሄ ለፖለቲካ እንትና አደረገ ጭፍጨፋ በግለሰብ ብቻ አይደለም በቡድንም ጭምር የተካሄደው ይሄ ቡድንም ማናደረጀው አሁን ምዕራብ ወለጋ ምናምን ምስራቅ ጉጂ ዞን ላይ ምናያቸው የቡድን ጭፍጨፋ እኮ የትኛው ነው ማናደረጀውት ነው እስኪ ያለው የማወቅ አለባችሁ። ጥሩ ወደ ማጠቃለያችን ምየርነ ስለሆነ ማለት ነው ኢዜማ ምን አይነት ኢትዮጵያ እንድትገነባ ይፈልጋል? ምን አይነት ኢትዮጵያ እንድትኖረን ነው የምትፈልጉት? እኛ ለትኖረን የሚገባው ኢትዮጵያ ዜጎች በዘር በሃይማኖት በቋንቋ በምንም ሳይለያዩ ግን ቋንቋቸውን ባህላቸውን አክብረው አንዱ ያንዱን አክብረው በጋራ የሚኖርባት ኢትዮጵያ ነው የምፈልገው። የጋራ ግንዛቤ ያለበት ሁሉም ተከባብሮ የራሱን ባህልና እንትን እንዳሻው እንደልቡ የሚገልጽበት ኢትዮጵያን እንፈልጋለን። የማንጨራረስባት ሰይፍ ተማዘን የማንተላለቅባት እውነት ነው። የትግራይ ወጣት ያን ያክል በጦርነት ሲያልቅ በርካታ ኢትዮጵያውን ኦሮሞው አማራው ምኑ እርስ በርስ እኮ ነው የተላለቅ ነው። የውጭ ጥላት መጣብን ጣሊያን ነው የመጣብን ሱዳናት ግብጽናት ያወረችን እርስ በርስ ነው የተባላ ነው። እርስ በርስ ያባላን የማንነት ፖለቲካው ነው። የማንነት ፖለቲካው ደግሞ ድንበር አይወስነውም ሁሉንም ይሻማል። ይሄ እኔ ነው ይሄ እኔ ነው የቦታ ግጭቶች የመንግስቶች ይፈጠራሉ። ይሄ ነው ይሄንን ማስወገር ማለት ሰሞኑን እንኳን አላየም ረጅምና ሁለት ረጃጅም ኦሮሞና አማራ ቢገኙ የኦሮሞ ይበልጣል የአማራው ነው ይበልጣው ሙግስ ሶሻል ሚዲያ ላይ አስተ ወርደናል። ይሄን እንድንወርድ ያደረገን ደግሞ የማንነት ፖለቲካው ጥሩ ኦፊኮ ምን አይነት የፖለቲካ እንደ ምን አይነት ኢትዮጵያ እንድትኖር ነው የሚፈልገው? እሱ ከዘረዘራቸው ነገሮች ውስጥ አሁን ሲሉት ሲናገሩ ተራራውን ሁሉ ሜዳ የሚያደርጉ እንደው ወተንና ማር የሚፈስባት ሀገር ለማድረግ የሚጥሩ የዚህ አይነት አነጋገር ነው። በዚህ ሀገር ቢሆንስ ምን አለበት? ቢሆንስ ባፍ ነው አጣገኛቸው የለም ባፍ ነው ሲናገሩ ገደብ የላቸው። ትሮፊኮ ስለፈልጋል ኦፌኮ የሚፈልገው የብሔር ብሔረሰቦችና ህዝቦች መብታቸው ተከብሮ እንደማንም ሌላ ዜጋ ሁሉ እኩልነት ተፈጥሮ በኢትዮጵያ ምድር ላይ ደረታቸውን ነፍቶ የሚሄዱበት አገር ሰላም ልማት የሚካሄድበትን አገር ለመፍጠር ነው። ስለዚህ ሁሉም ዜጎች በቋንቋቸው በባህላቸው በማንነታቸው ኮርቶ የሚኖሩበት እኔ አሁን ለምሳሌ ጥሩ ኦሮሞ ኢትዮጵያዊ ሊባል እንጂ ኦሮሞ አይደለም ኢትዮጵያዊ ነኝ ሊባል አይደለም። ስለዚህ እና አቤ ይሄንን ይደሰክሩአሉ ሲደሰክሩ ህዝባችን በተክላላው ሲዳማው እየሰደቡ ነው እኮ ነው ሲዳማው ወላይታው ሶማሌው እነዚህ በማንነታቸው ኮርቶ ሊኖሩ ይፈልጋሉ። ይሄን ስትደፈጥጥባቸው አገራችንን ወደ ሌላ ነገር ነው። ይሄንን ደግሞ ህብረ ብሔራዊ ፌዴራሊዝምን የማይቀበሉ ቅድም ተብሏል እኮ ውስጥ ውስጡን ክልሎች ይፈርሳሉ ይላል። አሁን እንትን አላለም እርሳቸው ወደ መፋቀር እንዴት ይምጡ እንዴት ወደ ጋራ ይሄንን መብት ስትሰጠውና ስታረጋጋው ሁሉም መብቱን ካወቀ በራሱ እንትን ከሆነ በኋላ አስምሌት ይሆናል። ይሄ ህዝባችን ከዛ በኋላ እየተፋቀረ አሁን የሚያመጡትን የዜግነት የምናምን ሁሉ ይሄ ሁሉ ማንነት መጣና እኛን እንደዚህ ያደረገን አይደለም። ቅድም ነግሬያለሁ መሰረተ ሐሳቡን የሚረሱት ምንድነው አሁን ያለው ፖለቲካ አስተሳሰቡ ህዝብና ህዝብን በተቻለ መጠን ሰላም ማሳጣትና ማጋጨት ይሄንን የጎሳ ነው የምናምን ብለን ፕሮፖጌት ማድረጉ ተገቢ አይደለም። ከመንግስት አመሰራረታችን ከመንግስት አሁን ካለው መዋቅር አንጻር የተነሳ ጉዳይ እንጂ ህዝባችን ተቀባብሎ የሚኖር ነው። ኦሮሞነቱን ተቀብሎ አማራው አብሮት ይኖራል አማራው ደግሞ ኦሮሞው ደግሞ አማራነቱን ትግሬነቱን
ሲዳማነቱን ወላይታነቱን እነዚህን ተቀብሎ አብሮ የሚኖር ህዝብ ነው የሚያጋጩት። ለዚህ ለገዢው ክፍል አመቺ ለመሆን የሚደረግ ነው በየቦታው። ይሄ በማንነት ብቻም አይደለም። አሁን የሚጣሉት በሃይማኖት የሚጣሉ አሉ። Yes. በድንበር የሚያጣሉ አሉ። ስንት ደም እየፈሰሰ ነው በድንበር? ማንነት ነሱ? ይሄንን የሚያጋጩ እነማን ናቸው? ስርዓቱ ውስጥ ያሉ ካድሬዎች ይሄንን ያንተ እዚ ነው ያንተ ደሞ እዚ ነው ተባብሎ ከዛ በኋላ የሚያጋጩት ጉዳይ ህዝባችን ለስንት አመት ኖሯል? ለዚህች ሀገር እኛ በእኛ እይታ ይበጃል የምንለው የብሔር ብሔረሰቦች እኩልነት በማንነታቸው ላይ የተመሰረተ ፌደራላዊ አስተዳደር ሁሉም የዚህች ሀገር በህገ መንግስቱ ላይ እንዳለው ሀገር ባለቤት እንደመሆናቸው መጠን መብታቸው ሊከበርላቸው ይገባል። ይህንን እንላለን። ይሄ ሲሆን ነው አገራችን ሰላም አግኝቶ የሚሄድ እንጂ ዜጋን አምጥተህ እዛ ውስጥ አዋቅረህ ስታባላ አትኖርም። እና ይሄ ነው ከዚህ ውልፍት እንላለን ብንል ወደ የት ነው የሚታየን? 1983 ዓ ም ወደ ነበረበት ወደዛ እንዳንመለስ እሰጋለሁ። እና አሁን ይሄንን የዜግነት የሚያወሩት እና ይሄን የፌዴራሊዝምን አጥብቆ የሚጠሉ በትቆጥራቸው በኢትዮጵያ ውስጥ እንግዲህ 20 በመቶ ቢሆኑ ወይ 30 በመቶ ቢሆኑ ነው 70 በመቶን ለመደፍጠት ጥረት እያደረጉ የራሱ የሆነ ቁጥር ቢያስፈልገውም እሱን ምናልባት እና እንግዲህ መልካም እድል ነው የምንላቸው። መልካም። አቶ ሙላቱ ገመቹ ከኦፊኮ እንደዚሁም አቶ አበባ ካሉ ከኢዜማ ጥሩ ውይይት ነው ያደረግነው። በጣም ነው የማመሰግነው። ተመልካቾቻችን የዛሬው ኢቲቪ መድረክ ይህን ይመስላል። በተለይም በቡድን መብትና በግል መብት ላይ ትኩረት አድርገን ውይይት ያደረግነው። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም። ጥሩ ውይይት ነው ያደረግነው።